ወገቤ ዛሬ አልহামዱሊላህ ዛሬ ሰፊያ ጉድኔ ሰራሽ ዛሬ ሰፊያ ዲዝናቴን ማገዛ ለበ ብለሽ ወይ ሰራው ዛሬ በረፍቴ ቀን አልহামዱሊላህ ቤቱን ጠረኩ ጣገዝ ወገቤ ዛሬ አልহামዱሊላህ ዛሬ ሰፊያ ጉድኔ ሰራሽ ዛሬ ሰፊያ ዲዝናቴን ማገዛ ለበ ብለሽ ወይ ሰራው ዛሬ በረፍቴ ቀን አልহামዱሊላህ ቤቱን ጠረኩ ጣገዝኩኝ ምናልኩ አሁን ሪላክስ ማረግን መፈልገው ምንም ነገር አልፈልግም ሪላክስ ዛሬ የትኛው ሽታ ነው ወስደው የሪላክስ ሽታ ባ ዛሬ እቺኛው ምርጥናት ዛሬ እቺኛው እቺኛው ምርጥናት ዛሬ ባ እቺኛው ዛሬ ምናረጋው ዛሬ ዲ ልክልክ ይወጣው እኮ ዛሬ ስጠልግ መንስል ሳስተካክ ሳነሳሳ ወይ ጉድ አይ ሰፊያ ግን መቼም ያው ምስን አታግዛትም እንዴት ለኛለች እንዴ ወይ ጉድ አረ አንተም ጠብበልኝ ደክሞኛል ለጠብታ ምንድነው እኔ የሰሰትከው በቃ ይበቃል አሁን ሪላክስ እናረጋለን አይዋ ዲ ነው እንግዲህ ኦን ንደድ ብለው የሪላክስ ሽታ ያስፈልጋል አይዋ አይዋ ዲ ነው ማሻአላህ አይዋ አሁን በቃ ማብራታችን አጣፋፍን መሳጄን አበራት አለው መሳጄ ሞቅ በያንቺ ሳክ ብሪ ሆቱን አንተም አይዋ መሳጅ እናረጋለን በቃ አልহামዱሊላህ አሁን እንስማንትናችን አይዋ ሪላክስ ንሽዳ ማብራቱን እናጠፋፋለን ሪላክስ እናረጋለን አይዋ አቤት ሪጂና በጣም ስሪ አቤት አዎ እንደዚህ ኦ ማሻአላ ምንድን ማን ነው ኦ ሰፊያ ምንድን ነው ደሞ ቡና ማን ያፈለው አረ ሰፊያ ዛሬ ማማን አገዛት ቤት ከጥራጋልሽ ቤት ጠረኩ አጸዳው
ሁሉ ነገር ክፍላችሁን አገዝኩሽ። አሁን ደሞ ነው ትንሽ ሪላክስ ላርግ እንጂ ቆይ አንዴ ላቁሞ። እኔ አሁን ትንሽ ሪላክስ ማድረግ ፈልጌ ነበር እኮ የኔ ቆንጆ። ትንሽ ቡና ጠጥቼ ትንሽ አረፍላለሁ። ኦኬ እሺ፣ በቃ አሁን ቡና እንጠጣ። የት ነው የምንጠጣው? እዚህ ያንቺ ክፍል። ኦኬ እሺ። እኔ እኮ አሁን ትንሽ እኔ አሁን ገና መሳጁ ገና አሁን ገና ነው ያበራሁት እኮ ለማለት። ላቁም ላጥፋው? እሺ እንደ አንቺ አጥፊው እስኪ። ታውቂዋለሽ ታች? አይ ጎበዝ፣ የኔ ልጅ እኮ ቅመም ነሽ። በቃ እንሂድ ማለት ነው። ክፍልሽ እንሂድ። በቃ እሺ እንሂድ እዛ አንቺ ክፍልና እስኪ እናያለን ደግሞ ዛሬ ምን እንዳዘጋጀሽልን። እሺ ሰፉ እንግዲህ አይዋ ዚያ ልቀመጥ። ቡና ተጋብዘናል ዛሬ ሰፊያ ቤት፣ ሰፊያ ክፍላ ቡና ጋብዘናለች። ማሻላ ማሻላ የኔ ልጅ እንደው ዛሬ እኮ አንቺ በጠዋት ማማን አግዛት ያልሽኝ ይኸው ቤት ክፍላችሁን ጠረኩኝ፣ ሳሎን ቤት ጠረኩኝ፣ ሁሉ ነገር አረኩኝ አይደል እንዴ? አህሰንት ማሻላ አህሰንት። እና ደስ አለሽ? ደስ አለኝ። ለምንድን ነው ግን አንቺ ቤት ማማን አግዛት ያልሽኝ? አንድ ብዙ ስራ አለ። ብዙ ስራ አለ? አዎ። ዛሬ ያው ስራ ስለሌለኝ አግዛት ፓፓ አልሽኝ። እና እሺ አሁን እኛ ቡና እንጠጣለን። ቡና የሰፍያ ቡና እንጠብቃለን ማለት ነው። ቡና እንጠብቃለን ሰፉ። ማሻአላ ማሻአላ ልጄ፣ አላህ ያሳድግሽ፣ አላህ ያሳድግሽ። ኦኬ ማሻአላ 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 ተባረከላ። ይሄ ቡና ማስቀመጥ ጀበናች ተሰበረ እንዴ? ወይኔ አንተ ጀበናውን ሰበርክባት። እንደውን ያ ያመረ ጀበና ገዝቼላት ይህን የመሰለ ቡና መስቀመጫ ሲኒ ገዝቼላት ሰበርከው። አይ ሙሳ አንተ ማትሰብር ነገር የለም። አይ ጋዜፍላ። ኦኬ እሺ ቁጭ በል እስኪ ቁጭ በል። አንተ ሌላ ግዛላት፣ እኔ በቃ መግዛት ብቻ ነው እንዴ? ብስኩትም አለ። እሺ ልጄ፣ እሺ ልጄ፣ አላህ ይስጥሽ። ማሻአላ ማሻአላ ጀዛኪላ ኸይር ጀዛኪላ ኸይር። ምን ይባላል ጀዛኪላ ኸይር ሲባል? ወያክ ባረከላ ፊክ አላህ ያሳደግሽ። ቢስሚላህ ሱከር አግጽሽ ብታል ወይ ሱከር የለውም አለው። ስንት? አንድ ማንኪያ ብቻ ነው ታውቂያለሽ? አንድ ማንኪያ። አልሐምዱሊላህ። አሁን ለወንድምሽም ያው አፍ ስጭው። ቢስሚላህ። አቤት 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 አቤት። ጦሚ ቡና ይባላል፣ ጦሚ ቡና ይባላል በትግርኛ። ማሻአላ ማሻአላ ማሻአላ። አቤት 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 አቤት። ዛሬ ሰፊያ ልዩ ቡና ነው ያፈላችልን። ማሻአላ ማሻአላ። አላህ ይጨምርልሽ። አይዋ አይዋ። ብስሚላ ብስሚላ ረማ። ፈንድሻ ምንብላ? ሙሳ እየጠጣ ነው። እንዴት ነው ሙሳ ቡናው? ያንተ ባለሙያ እህት እኮ ነው ያለች። ማሻአላ ሪያ ቡና ስታፈላ፣ ቤት ስታጸድ፣ ክፍሏን ስታስተካክል እንደኔና እንዳንተ አይደለች። ማሻአላ በእናቷ ነው የወጣችሁ። አይገርምም? ወላሂ በእናቷ ነው የወጣችሁ። አልሐምዱሊላህ ነሲባ ተኝታለች፣ አትረብሸንም። ቡናችን በሰላም እንጠጣለን።
አትጮህብንም አታለቅስብንም እሷ ብትኖር እኮ ይሄኔ ሲኒው ምናምኑ ድምትማጣው አውጣው ነበር አስቀምጦሽ ነበር ብትኖር ኖሮ ድምትማጣው አውጣው ነበር ሀይኛ ናት እኮ እቺ ሚጢጢ እናንተ እኮ እናንተ ትንሽ እያላችሁ አትረብሹም ነበር ምስኪናች ናቸው ምግብ እያለ ብላ መጀመሪያ ብስሚላ ብላህን ስትበላ ቆይ መጀመሪያ ምግብ እያለ አፍ ውስጥ አይበላም ኤብ ነው ምንድን ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም ያ ወላም ማሻአላህ ተክቢር ስለዚህ ረሱል ምን አሉ ያ ወላም አንተ ልጅ ወይ ሰሚላህ ስትበላ ቢስሚላህ በል ኩል ቢየሚንክ በቀኝ ብላ ረሱል ሰለላሁ ዐለይሂ ወሰለም ወኩል ሚማ ይሊክ ካለበ ካጠገብ ብላ እስኪ ሀዲሱ እንዴት ነው በይ ያ ሁላም ቢመጀመር አብሽ ውስጥ ያለውን ጨርሽ አንዲ ይህን የምሳሌ ቡናማ ድገም ይልኝ እንጂ ምን ጥያቄ ያለው ድገም ይልኝ ሾኮላት እሺ እበላለሁ እኔ እኮ ሾኮላት ታውቂያለሽ ትንሽ እኔ ዲኤት ማድረግ አለብኝ ወፈርኩ እኮ ትንሽ አሁን ነገ ጠዋት ስፖርት እንሰራለን ትሬኒንግ እንጀምራለን እሺ ሙሳ ትሬኒንግ አሁን ኮሮና ነው ቤት ነን ምን ማድረግ አለብን ትሬኒንግ መስራት አለብን ትንሽ ኦኬ እኮ ነገ ጠዋት እንሰራለን ትሬኒንግ እንሰራለን ጤናችን መጠበቅ አለብን ብዙ ጣፋጭ መብላት ጥሩ አይደለም ለጤና ስፖርት መስራት አለብን አንተ ምንድን የምትፈልገው ትልቅ ስትሆን ይህ የምሰራበት ስፖርት መግባት ትፈልጋለህ አይደል እንዴ ስለዚህ ጎበዝ መሆን አለብን ፑሻፕ መስራት አለብን አሁን አይደለም ነገ ይሄ ለእኔ ነው ቦካ አሁን ሁለተኛ ነው የምጠጣ በቃ እሺ ብስሚላህ ማሻአላህ ተባረክ ልጅ አላህ ያሳድግሽ አላህ ያሳድግሽ ዱዓ አድርግላችሁ ቁጭ በሉ አሚን በሉ ቆዶዋና አሁን ለሰፊ ዱዓ እናድርግላት እንደዚህ መሰለ ቡና አፍልታለን አላህ ዱንያሽም አኽራሽም ያሳምርልሽ አላህ ቁርአን ሐፍዝ ያርግሽ አላህ ያሰብሽን ሁሉ ያሟላልሽ አላህ ለእናትሽ ለአባትሽ ምታገለግ ልጅ ያርግሽ አላህ ትምህርቱን በትምህርትም ጎበዝ ነሽ ከጎበዝ ጎበዝ ነሽ ሁሌ አንደኛ ምትወጪ ልጅ ያርግሽ አሚን በይ መጀመሪያ ጥያቄ ቁርአን ይቀራሉ አሚን በል አንተ አሚን በል አላህ ጥሩ ልጅ ያርገ አላህ ቁርአን ያፍዝ ያርገ ሁሌ ሼክ መሆን ኢማም መሆን እንፈልጋለሁ ትላለ ያልከውን ያሳካለ እሺ እኔ ኢማም መሆናለሁ አላህ ኢማም ሼክ የሚያርገ አሚን በል አሚን በል እናታችሁንም አላህ ከክፉ ነገር ይጠብቃት አላህ ሁሌ ያስደስታት እናንተን የመሰለ ቆንጆ ልጆች ሰጣኝ አልহামዱሊላህ ረዘቀው አላህ ነው ግን እናንተን የመሰለ ልጆች እየተከባከበች ያሰደገችልኝ ውዱ አባለቤቴ አላህ ከክፉ ነገር ይጣበቃት አሚን ስምስምስምን አምባሻ ነው እንዴ ኡ ሲያቃጥል ትኩስ ነው እንዳትጥቀተል ቢስሚላህ ራህማን ራህም ሾኮላታ ወይ ሾኮላታ አባታቹ በቃ ሾኮላታ ካምፒዮን የሚሰራው ሾኮላታ ነው እናንተ አይደል
ወይኔ ወይኔ ከስራ መቀየር አለብኝ እኔ አሁን አሁን በቃ ማሻአላ እንግዲህ ሰፊያ ማሻአላ አላህ ይሰድግሽ አላህ ይጠብቅሽ በቃ ሱም በኋላ ትበላለሽ አሁን እሺ በቃ አንድ ብቻ በቃ ትንሽ ብላ ከዛ በኋላ ይጨርሳለን እንግዲህ የሰፊያ ክፍሏን የገበዘችን ዛሬ እስኪ ክፍልሽን እስኪ አሳይን ትንሽ ክፍልሽን አሳይን አሳይን እንዴ እስኪ እስኪ ክፍልሽን እንግዲህ ይኸውልሽ ክፍልሽን አስገብኝና እንግዲህ የሰፊያ ክፍሏን ሁሌ ታጸዳለች አልጋዋን አልጋዋን ታስተካክላለች አይደል እንዴ ማሻአላ አለሃ ማሻአላ አለሃ ሀቢበቲ አለይኩም ወራህመቱላሂ ወበረካቱ ወቲሙ በሚዲያ ብሰቦት ዛሬ ክፍል ያሳን አሳያታለሁ እና ሌላ ደሞ ምን አላችሁ መጽሐፍ አላችሁ ልጆች መጽሐፍ ይሄ መጽሐፍ የተለያየ መጽሐፎች ናቸው አንድ አንድ ልጆች መጽሐፍ አንበባለ ያ ገመቴ አንተ ሁሉ መቴና ሰተና አንተ ቡሃደጋለ እኔ ሁሉ ልተኝስ አንድ አጣጥር ያለ ታሪክ ሂስቶሪ የፈለኩት የልጆች መጽሐፍ አለ ለግን በእድሜያቸው ይያየን መጽሐፍ እናንባቻለና ይሄ የሰፊያ ማልቤቷ ነው ይሄ ምታስቀምጥ ተፈቅዶ ይሄ ይሄ ታዲያ ትንሽ ይደስ ሙሳ አንተ መኪና ትወዳለህ ይገርማል እስኪ ስጮ ደሞ ለሱ ማይክ ትንሽ ያስተዋውቀን እስኪ ሙሳ አረክለ እንደው ማይክ ማርክለት ሙሳ ደሞ አሁን ያስተዋውቀን ኢንሻአላህ ያ እስኪ ሙሳ ናቴ ገዛችል ማሻአላ ማሻአላ መኪና መኪና ነህ አንተ መኪና መኪና ነህ አንተ እዚህ መኪና አለው ማሻአላ ይሄ ማለ ይሄ ማለ ይሄ ማለ ማሻአላ ስለዚህ ዛሬ እንግዲህ ሰፊያ ቡና ጋብዛን ነበርና ማሻአላ ከክፍሏ እንግዲህ ክፍሏን አስገብይን ታለች ከዝዋላ ጀዛኪላ ኸይር Assalamualaikum. Ciao ciao you sunna you. Assalamualaikum. Inna wa la ta'lan. Wala